كلهم تموالتوال؟ ها استي انقدي يقرأ تعلي አመሰግናለሁ የዛሬው ማን ነበር ባሪን እንዴ ዋው እስፋይ ሞላለት መከናው መጣ አዎ ራስ ነው አዎ ሰላም አረ እንደ ነው መጣ ምንድነው ማን መጀመሩ ነው እስቲ ሊያልቅ ትንሽ ነው ይቀር ሊያልቅ ሲሉ ነው እንዴ እንኳን የመጣ ለአንተ ጉዳይ ነው ስንጨቃጨቅ ነበር ዛሬ ጀምሩ የሽንት ቤት ቁልፍ ለማንም ሰው እንዳይስ እንዴ እዚህ ጋር እንዴት ምንድን ለምንድን ነው ቁልፍ የሚከለከለው? እንዴ ለምንድን ነው የሚከለከለው? ይሄን ነገር እኮ መነጋገር እኮ ወርወር አይ አትምወርወር ዝም ብለህ ባካ አትምወርወር መንወርወር በቃ ማን ጀመረ ስብሰባውን? ገና እኮ አልጀመርንም። አልጀመረ? እሺ እሺ የዚህ ግቢ ተከራዮች የሆናችሁ ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን። የዚህ የአመት የመንፈቅ ጉባኤና ግምገማና ስብሰባና የመሳሰሉት ነገሮች በሙሉ ስንጀምር ከማን እንጀምር የሚል ጥያቄ እኔና ሷ ተወያይተን ከራሳችን ከቤታችን ይጀመር መጀመሪያ ራሳችንን እንይ ወደሚለው ነው ሄድነው አጣፋን ይሄ ሲሆን አመሰግናለሁ ይሄ ሲሆን ከኛ እንጀምር ብለን ስንል ከማን እንጀምር እኛ ማለት እነማን ነን ይሄ ሰው የኛ ቤተሰብ ነው ቅጥር ነው በእኛ ስር ነው ጋረድ አቤት ለመሆኑ አንተ ጋረድ ጋረድ ላይ የሪፖርት የተደረገብህ ምን አስቀየም ያለው? እኔ እስኪ ምን አስቀየምኩ? ወይ ለሞትኩ ምንድን ነው እርሶ ደሞ እንደው? እኔ ምን አስቀየምኩ ነገር አለ? ውሃ ከልክያቃለሁ። ውሃ ከልክልኩ? አባ የኛ ነው፣ ተከዜ የኛ ነው፣ አዋሽ የኛ ነው፣ ቡልቡላ የኛ ነው። ምን ነው ልብሰን እንኳን ብትታጠብ ጋረድ? እኔ ላንተ ክፉ ነኝ። በላ እግረን ታጥበታ ካለ ካልታጠብከው አስቆርጦ በቃ አይ ጌቶች መቼም እንደው ስም ሆኖብኝ ነው እንጂ ደሞ አንዳንዴም ለቆጣሪው የሚያዘንኩ ነው እኮ እንደው ውሃውን ነው እንጂ ልክ ነው እኔ ቅዱስ ዋኒስ ነው የሚነካኝ እንዴ በጣም ያሳዝናል የዚህ አመት ያንተ አስቀያሚው ባህሪ ይሄ ነው እሺ ሁለተኛውን እንቀጥላለን በሱ ላይ ተቃውሞ ያለው አለ አዎ ሁለተኛው ኮረንቲ እንዴ ደሞ ነው ምን አደረው ምንም አላደረከም ያለው ኔታ ነው ምንነጋገረው አንተ ትልቅ ሰው ነህ ባለሙያ ነህ ምብራት ትሰራለህ ትቀጥራለህ ትቆርጣለህ ትበጥሳለህ ታበጣጥሳለህ ብዙ ድርሻ ያለ ሰው ነህ ግን በዚህ ሁኔታ ላይ ያንተ ቴፕ መቼ ነው የሚቆመው የቤትህ ሌሊት እንዲው እየየ እንዳለ ነው ቴፕ ባይቆጥርም ቴሌቪዥንስ ከ6 ሰዓት ነው ያንተስ ከ11 ሰዓት እሺ እንዳለ ነው የሚነጋው እሺ ሚለውን እየተከታተለ ይኸውልሽ አሸነፈም እኮ ሶስተኛ በል መብራት አታጠፋ መብራት የዋዳውም የመኝታ ቤቱም በዚህ ላይ ደግሞ የስጋ የታምፖል መጥሰጠው ምንድን ምስለውንክ ነው አንተ መቶ ሻማ በየክፍሉ ደንቀረ ታውን እናንተ አንባባስ ወደ አንባባስ ታው ታውቀረ አይ በሳጩ ባኮትን ጤናውትን ያሰቡ ያንጓጥጠኛል እንኳን ታውም እንዴ አንቺ እሺ መልስ አለ እስኪ ሀቅ ነው ካላችሁ በጭብጨባ ገለጡልኝ እሺ እኔ አስተካክላለሁ ጥፋት አለ ማለት ነው እኔ አስተካክላለሁ ቦግ እንዳረካ ሳድረው ግድ የለም እኔ እጓዳለሁ ሶስተኛ እንቁላል አንተ ጋር ነኝ እንቁላል ከዚህ ቀደም የነበረውን ባህሪ አሻሽሎ አሁን ትልቅ ሰው ሆኗል ጥሩ ሰው ሆኗል ተስተካክሏል እና በእውነት ደስ የሚያሰኝ ነው ቀደም ሲል መታመላልሰው ችግር ነበረብኝ ብለኛል ብዙ ታመላልስ ነበር ታስታውስ እንደሆነ በእውነት እንቁላል መስለ ሀምረህ ብዙ አመላልሳል በግቢው ውስጥ እኔም እንኳን እንዳንተ እዚህ ግቢ ላይ መብቴን አላወጭኩም እንዳንተ እንኳን እኔ አልተጠቀምኩም እዚህ ግቢ ምን ነበር ያመኛል ያልከው አው ችግሩ ትንሽ ደም ብዛት ነገሮች ነበር አይደለም ደም ብዛት አይደለም
يانتا يايينو هولاچنم يگمگمنو سيت بزات سيت بزات اندي ستامنالس تچنكه يهلج من لارگو بزي سوتا بزي ساسگبا من لارگ لسوسل يقلبت منگد گيبو سلاسراو ويس كمالت درسن نبر اون گن تتال اون گن تتال اكو تتال تتال ار طباي مستكاكل تايتو بگيبو يتوسنو بيتيم گرد قميص ارگا منقساقس جمرال شانت باري مستكاكل ستايي نو مكانه چمچابو تمقونال ميزم نتاانت اگيني اچي اهون بتام اساسابينا اساسزنگ گمگما من نادرگو بوکسي لاي نو دمو ني من اطفو زي بيت بوکسي بيتا سوچ اباره هونو ني گا متاون ديت نو طات تنست گمبون متقطقتو كني بيت گدگدا گا من اينت صبنال من اينت صبنال لاندت تريلينگ گار سرام انديت نو كگرگدا گار نو تريلينگ لمونو كما گار تدبادب نو بقدمي ودكو ايتاچو تال نانت سي دبادب سي متا ايتاچو ከፎዞ ብለህ ግቢው ሰነቅላ ወጣ ከጥላ ጋር ትጣላ ከጥላ ቢስ ጋር ትጣላ የገባን ነገር የለም ወድቀ ሳምንት አስተማመን ከማ ጋር ነው የተጣለው ኮረንቲ ከማ ጋር ነው የተጣለው እኛ ላይየን ምንም ነገር ወድቆ ነው ተራሱ ጋር መስ እንደው መታስተካከለው ነገር ታለ ስፖርትንም ወመልህ በሸነፍ ማሸነፍ እኮ አለ ደግሞ ድሮ بوكس بكيلو نبر اهم بغرام ون عندي انت تغطى يا سي انا بدي ابات من ابات يا ون انت عندك مست حساب تاع لازم لا مونو بحال منيستير يا قال يا قال له انا ايهم نجر مطارات علبت برغت حساب لا يدنانا كن جنبينتو جنبينتو تقبلاله بمداني عالم يجالو جنبين تولي تقبلاله تجمر ياليش ارى الناتجي يزي دمو هي اسبونسر نو اسبونسر ياليش اسبونسر يالتقسنو بيمال بيمال نبر قال يغبا نو كن يغزي طرس لنبر نو يهنن سبسبا نا غمغامو نا مساسلتن وييتوچ اسبونسر يادرغلن ام بي قرقرو فابريكا የኤምቢ ቆርቆሮ ፋብሪካ ወቀለ ጨምጫቦ በኤልኤስ የንጨት መሰንደቃ ሁለተኛ ደረጃ ስፖንሰር አርጓል አንተ ምን ሆነ ነው ይሄውላ ደስታና ፈንጠዝያ እዚህ ግቢ ሲደረግ ማታጨበጨበው እኔ ቀናት ነው ለምን ተደራጁ ነው ለምን ከሰባስ ነው እንዲያራ አይደለም ትላንትና ከዛ መሰራበት ቦታ በአንድ ባንድ ሆኖ ተጣል በንት በመቀርቀር ያጀ ሰብራይ አንተንና ካህል አይ ቀላል ነው ፋውን ድና ቀላል ቀላል መደብደብ ላንተ ቀላል መደብደብ ላንተ ቀላል አጅ ወቀለ ጭብጫቦ ለድብዳቦ ለድብዳቦ ወቀለ ጭብጫቦ አንተው ግዜ መደብደብ ነው ደግነቱ የዛሬ 15 ቀን ካንገት በላይ ነበር ከዛ በታች ወደ ደረታ አካባቢ አሁን ቁርጭምጭሚትን በየቀኑ አንተ ቡጢ ለመሆኑ መተታቀለ ምን ሰው ለምን ይወልሽ እናመሰግናለን እሺ ቀጥሎ ወደ የሚሄደው ከስፖንሰሩ ቀጥሎ ደግነት አንተ ጣጣን ጨርሰ ስለምትመጣ እኛም ጋር ጸቡ ስለማልደርስ ተተናሃል እሺ ዋናው ግቢው አሳዛኝ እንዲሁም አሳሳቢ አልፎም ተርፎ እንቶ ፈንቶ የበዛበትና እዚህ ግቢ ላይ ጣት ያስከተሰረ ጉዳይ አለ አት የተቀሰረበት ጉዳይ አለ የቦርባሬ ሁኔታ ነው ቦርባሬ ደሞ ምን አረኩኝ ቦርባሬ ምን አረኩኝ ምን ታደርጋለህ እስኪ ቦርባሬ እውነቱን እንነጋገር ቤተሰብ ጋር ያለህ ጊዜ ስንት ጊዜ ነው በቀን ሽንት ቤት የምትሄደው ስለተጣደ ስለ ስለ ግቢው ምናምን አይደል እንዴ ተጠራ ነው ምንድነው ነገሩ አሁንም እኮ ግቢው ላይ እኮ ነው ያለነው ከግቢው ነው ሽንት ቤት እኮ የዚህ ግቢ እኮ አንዱ አካል እኮ ነው ቦርባሬ እንዴት ነው አንተ ነገር እኮ እኛ አልቻልንም እስኪ ተጨማሪ አለሽ አዎ አለኝ እስኪ ነገር ያንቺም ይሰማሽ በሱ ጉዳይ አንጀቴ ቅጥል ልብሏል ከልክበል እስቲ አዎ በቀን 7 ጊዜ ጅንት ቤት አዎ ጋረድ እንደው ማጽዳት እስኪ ሰለቸው ድረስ እንደው አቀጅ ሲመላለስ ነው የሚሆነው የጻፍክ ነው ጋር አዎ የጻፍክ ነው
እና የሱ ጉዳይ ሊታይልኝ እየጻፍክ ነው ወይ? ሽንት ቤቱን ነው ያከራየው? እስኪ ዝም በይ። ወይስ መኖሪያ ቤቱን ነው? ነገር አብርጂ ስብሰባው እኮ ነው አሁን ያለው። እየጻፍክ ነው? ጌቶችን ማንበብ ማንበብና መጣፍ እኮ አልችልም። ማንበብ ነጽፍ ምንድን ነው ታዲያ? ዘተ ገሽረም ተቆመው ሄሩልዛ ሄሩልዛ ካላ ባይት ኮላቁ ሄድ ኮላይ እንዴ እስታው እንዳለ ደምስሶታል እኮ ምን ማልጻፈም እኮ እና በሩ ጋር ሄድ ባረጋቁ እንደ ሀቀጅ እየተመላለሰ ይሄ ዘበኛ ማጽዳት እስኪ ሰለቸው ድረስ እ የሱ ጉዳይ ማመታየት አለበት። መውጣት ቤቱን ነው የተከራየኸው? መጸዳጃ ቤቱን ነው? እስቲ ይሄን መልስልኝ። ለምንድን ነው እኔ ላይ መጮህብኝ? ለምንድን ነው ተነስታችሁ እንትናገሩ? ከመሬት አልተነሳንም። አይድረስባችሁ። አሁን ቁልፍ ቁልፍ ይሄ ማላልኩ ማክሽ መጣልሽ መጣልሽ። አይ ለወደዛ አይድረስባችሁ። አይድረስ ሰላም አለይኩም። አይ ቁመና ብላሽ ነው ውሃ እየደፋ